Guten Tag, herzlich willkommen zu meinem YouTube-Kanal Learn German with Dani Abay. እንኳን ወደ ቻናሌ በሰላም መጣችሁ ባላችሁ በሰላማችሁ ይብዛ። የባለፈውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። አሁን ደግሞ ሌክሲዮን 2 ወይም ምዕራፍ 2 በዛሬው ዕለት ይዤላችሁ መጥቻለሁ። ዛሬ እንግዲህ እንዴት በጀርመንኛ ራሳችን እናስተዋውቅ ማስተዋወቅ እንችላለን የሚለውን አብረን እናያለን። ወደ ቪዲዮ እንሄዳለን። ኦኬ የመጀመሪያው ቃል ምንድነው? ዚሽ ፎርሽቴለን። ዚሽ ፎርሽቴለን። ኢሽ ቴለሚሽ ፎር። እንደገና የተለያዩ አማራጮች አሉ። ሪፍሌክስ ቨርብ ነው። ዚሽ ፎርሽቴለን። ያ ዚሽ ፎርሽቴለን ራስን ማስተዋወቅ ማለት ነው። ኢሽ ቴለሚሽ ፎር። ኢሽ መርሽተ ሚሽ ፎርሽቴለን። ያ አይ ዋንት ቱ አይ ውድ ላይክ ቱ ኢንትሮዲስ ማይሰልፍ ኦር ሜይ አይ ኢንትሮዲስ ማይሰልፍ ስትሉ ወይም ራስቴን ማስተዋወቅ እችላለሁ ብላችሁ ስትገቡ ዳፍሽ ማት ሚሽ ፎርሽቴለን። ያ እንደዚህ በማለት ራስን ማስተዋወቅ ይቻላል። እና ዚሽ ፎርሽቴለን የሪፍሌክሲቭ ቨርብ ነው። በአኩዚቲቭ ኬዝ ነው አሁን የምናየው። ሌላም ትርጉም ስላለው ማለት ነው ወደፊት እናየዋለን። ግን ዚሽ ፎርሽቴለን ትሬንድ ቫረስ ቨርብ ነው ማለት ዳስ ቨርብ ቨርብ ዳስ ቨርብ ነው የምንለው። ግስ በጀርመንኛ ቨርብ ያው ዳስ ቨርብ እንለዋለን። ትሬንድ ቫረስ ቨርብ ነው። ያ ማለት ምንድነው? ግራማቲክ ሲገለጽ የሚገነጠል ትሬነን ማለት መገንጠል ማለት ነው፣ የሚለይ ማለት ነው። እሱን እንደዚህ ማየት እንችላለን። ዳስ ቨርብ ይሄን ይመስላል። ትሬን ባረስ ቨርብ ማለት ደግሞ ለሁለት የሚከፈል የሚገነጠል ማለት ነው። ስለዚህ ትሬን ባረስ ቨርብ ማለት የሚገነጠል ትሬነን፣ ቃሉ ራሱ ትሬነን ማለት መለየት ነው። ትሬነን መለየት መገንጠል ማለት ነው። ትሬን ባረስ ቨርብ ነው ማለት ነው። ዚሽ ፎር ሽቴለን። ስለዚህ ራሳችንን ስናስተዋውቅ ኢሽ ሽቴለ ሚሽ ፎር፣ ኢሽ ሽቴለ ሚሽ ፎር አይ ዋንት ቱ ኢንትሮዲስ ማይሰልፍ ወይም ኤር ሽቴል ዚሽ ፎር ሂ ኢንትሮዲስ ሂምሰልፍ። ያ ዋን ሰልፍ ሂምሰልፍ ያው በእንግሊዝኛው የምታውቁት የሪፍሌክሲቭ አለው ማለት። ስለዚህ ኢሽ መሽተ ሚሽ ፎር ሽቴለን። ያ ቪ ካን ማን ዚሽ ፎር ሽቴለን ኦር ቪ ሽቴልት ማን ዚሽ ፎር፣ እነዚህ ናቸው ማለት ነው። ኦኬ ስንጀምር እንግዲህ ከስም እንጀምራለን። ማይ ናመ ኢስት ዳንኤል ደሱ። ማይን ናመ ደር ናመ ማይን ናመ ኢስት ዳንኤል ደሱ። ኢሽ ኮመ አውስ ኤትዮፒያን ኦዳ ኢሽ ኮመ አውስ ኤሪትሪያ። እኔ ኢትዮጵያውት የመጣሁት ከኢትዮጵያ ነው፣ እኔ የመጣሁት ከኤሪትሪያ ነው ስንል እንደዚህ መግለጽ እንችላለን። ዜግነትም ስንገልጽ ኢሽ ቢን ኤትዮፒየር። ያ ለወንዶች ኢሽቢን ኤትዮፒየር፣ ለሴቶች ደግሞ ኢሽቢን ኤትዮፒየርን፣ ኢሽቢን ኤትዮፒየርን። ያ ለኤርትራም ደግሞ እንዲህ ማለት ትችላለን። ለምሳሌ ኢሽቢን ኤሪትሪየር፣ ኢሽቢን ኤሪትሪየር። ለሴቶች ደግሞ ኢሽቢን ኤሪትሪየርን፣ ኢሽቢን ኤሪትሪየርን። ያ ካያችሁ እዚህ ጋር ኢኤን ወይም ደግሞ አይኤን በእንግሊዝኛ የምታዩት የሴቶችን ቫይብልሸ ባይብልሸ ናመ ወይም የሴቶችን በኢኤን መለየት እንችላለን ማለት ነው። በብዛት የሴቶች እንደዛ ነው። ለምሳሌ ኬልነር፣ ኬልነርን። ያ ኬልነር ማለት አስተናጋጅ ማለት ነው። ሴት አስተናጋጅ ደግሞ ኬልነርን። እና ኢኤን ብዙ ጊዜ ስታዩት የሴቶችን ባይብልሸ ወይም የሴቶችን ጾታ ለማገልገል የምንጠቀምባት ነች ማለት ነው። ኦኬ ስለዚህ አድጀክቲቭ ስናስገባ ብዙ ጊዜ የምናደርገው ኢትዮፒሸ ነው የምንለው። ኢትዮፒሸ የኢትዮጵያ ማለት ነው። ለምሳሌ የኢትዮጵያ ምግብ ኢትዮፒሸስ ኤሰን፣ ዳስ ኤሰን፣ ኢትዮፒሸስ ኤሰን። ያ እንደዚህ ኤሪትሪሸ፣ ኤሪትሪሸስ ኤሰን፣ እንደዚህ የኤርትራ ምግብ፣ የኢትዮጵያ ምግብ፣ የኢትዮጵያ ቡና፣ እንዲያላችሁ መግለጽ ትችላላችሁ። እና እሱ ወሳኝ ነው። ሌላው የሀገራችን ስም ምን ይመስላል? ዲሞክራቲሽ ቡንደስ ሪፐብሊክ ኢትዮጵያን። ያ ፌዴራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ፣ ዲሞክራቲሽ ቡንደስ ሪፐብሊክ ኢትዮጵያን። እዚህ ላይ የምታዩት የፌዴራላዊ ዲሞክራሲያዊ ኢትዮጵያ ማለት ነው። እና እነዚህ ወሳኞች ናቸው ማለት ነው። ስለዚህ ራሳችን ስናስተዋውቅ ኢሽ መሽተ ሚሽ ፎር ሽቴለን ጋንዝ ቪሽቲክ ያ ኦረ ኢሽ ሽቴለ ሚሽ ፎር ብላችሁ መጀመር ትችላላችሁ። ኢሽ ሽቴለ ሚሽ ፎር ለምሳሌ ሽቴለ ሚሽ ፎር ማይ ናም ኢስ ዳንኤል ደሱ። ኢሽ ኮመ አውስ ኢትዮፒያን ያ ከኢትዮጵያ ነው ለማለት አውስ ኢትዮጵያን። ኢሽ ኮመ አውስ ኤሪትሪያ ያ
እንዲህ ያላችሁ መናገር ይችላላችሁ ማለት ነው። ሌላው እንዴት አድርገን ሰዎችን መጠየቅ እንችላለን? ከየት ነው የመጣኸው ስንል፣ ያ ሁለት አይነት መንገዶች አሉ። የመጀመሪያው ለምናከብረው ሰው ቮሄር ኮመን ዚ፣ ቮሄር ኮመን ዚ እንላለን። ለጓደኞቻችን ደግሞ ለምትቀራረቡት ደግሞ ለጓደኞች በእድሜ ብዙም ያልገፉ ከኛ ካሉ ኢንፎርማል ስጠይቁ ቮሄር ኮምስ ዱ፣ ቮሄር ኮምስ ዱ እንዲህ ማለት ትችላላችሁ። ሌላው ሌላ አማራጭ አለ፣ ቮ ኮመን ዚ ሄር በመለያየት ማለት ነው። ቮና ሄርን በመለያየት ቮ ኮመን ዚ ሄር የመጀመሪያው ነው። ሁለተኛው ደግሞ ቮ ኮምስ ቱ ሄር፣ ቮ ኮምስ ቱ ሄር ደግሞ ለኢንፎርማል ማለት ነው። በዚህ መንገድ መግለጽ እንችላለን። ስለዚህ ቮሄር ኮመን ዚ ስንባል ኢሽ ኮመ አውስ ኤቲዮፒያን፣ ኢሽ ኮመ አውስ ዴን ኡኤስኤ። ለምሳሌ አርቲክል ያለባቸው ሀገሮች አሉ፣ ኢራቅ፣ አሜሪካን የመሳሰሉት እና ስለ እነሱ ስለ ናሽናሊቲ ወይም አርቲክል ያላቸው ሀገሮችን ሌላ ቪዲዮ ለብቻው ስለምሰራ እዛ ላይ እናያለን። ለምንድን ነው አውስዴን ኢትዮጵያ አውስዴን ሶሪ አሜሪካ አውስዴን ኡኤስኤ ወደ አውስዴን ኢራቅ ምናምን የሆነበት የራሱ የሆነ ምክንያት አለው። እሱን እናያለን ማለት ነው። እና ለምሳሌ ሌላ አማራጭም ኢሽቢን ኢን ኢትዮጵያን ገቦርን፣ ኢሽቢን ኢን ኢትዮጵያን ገቦርን። ስለዚህ በጀርመኛ ስጠቀም ኢሽቢን ኢሽ ኮመ አውስ ኢትዮጵያ ትክክል አይደለም፣ ኢሽ ኮመ አውስ ኢትዮጵያን። ያ በጀርመንኛ ኢትዮጵያን ነው የምንለው። እና የምንኖርበትን ደግሞ ስንጠይቅ ለምሳሌ ጥያቄያችን እንደዚህ ሊሆን ይችላል፣ የት ነው የምትኖረው? ለትልቅ ሰው ቮ ቮነንዚ፣ ቮ ቮነንዚ። ወይም ደግሞ ለምናውቀው ሰው ወይም ለጓደኛችን ቮ ቮንስዱ፣ ቮ ቮንስዱ፣ የት ነው የምትኖረው? ዌር ዱ ዩ ሊቭ። ያ መልሳችን ደግሞ ሊሆን የሚችለው ኢሽ ቮነ ኢን ዶችላንድ፣ ያ ቮ ቮንስዱ። ኢሽ ቮነ ኢን ኡስተራሽ፣ ለምሳሌ አውስትሪያ ከሆነ ያ ሽቦነ ኢን ፍራንክፎርት። እንደዚህ እያለን መመለስ። ሌላው እድሜ ነው። አልት አልት ማለት እድሜ ነው። ለምሳሌ ሽቢን ዳንኤል ሽኮመ አውስ ኢትዮጵያን፣ ሽቢን ሳይ ትራያርን ዶችላንድ ሽኮመ አውስ ኢትዮጵያን፣ ያ ሽቢን ዳንኤል። እንዲህ እያላችሁ ራሳችሁን መለማመድ በደንብ ፕራክቲስ ስታደረጉት ያችን መያዝ አለባችሁ። ስለዚህ አንድ ጀርመናዊ እንኳን ስታገኙ ወይም ደግሞ ጀርመንኛ ተናጋሪ ስታገኙ እንደዚህ መግለጽ ትችላላችሁ። አልት እሱ ነው። ለምሳሌ ኢሽቢን ድራይስሽ ያረ አልት፣ ኢሽቢን ድራይስሽ ያረ አልት። በቀላሉ ደግሞ ኢሽቢን ድራይስሽ ማለት ትችላላችሁ። ድራይስሽ ማለት 30 ነው በጀርመንኛ። ለቁጥርም ሌላ ቪዲዮ አለን። ኦኬ፣ የቤተሰብ ሁኔታ ለመግለጽ ኢሽቢን ፈርሃይረተት፣ ኢሽቢን ፈርሃይረተት። ኢሽቢን ፈርሃይረተት ማለት እኔ አይ አም ሜሪድ ማለት ነው፣ ወይም ጋብቻ አድርጌያለሁ ወይም ባለትዳር ነኝ ማለት ነው። ሌላው ደግሞ ለምሳሌ ብቻችሁን ከሆናችሁ ኢሽቢን ሌዲግ፣ ኢሽቢን ሌዲግ በማለት ጋብቻ አስተሳሳችሁን መናገር ችላላችሁ ማለት ነው። ሌላው ልጆች ካሏችሁ ለምሳሌ ኢሽ ሃብ ስፋይ ኪንደር፣ ኢሽ ሃብ ስፋይ ኪንደር፣ አይ ዱ ሃቭ ቱ ኪድስ ወይም ሁለት ልጆች አሉኝ ማለት ነው ይላል። እስቲ አንድ ላይ ጠቅለል ብለን እንየው። ሃሎ ጋይስ ኢሽ ሞሽት ሚሽ ፈርሽቴለን ማይ ናም ኢስ ዳንኤል ደሱ ኢሽ ኮመ አውስ ኢትዮጵያን ኢሽ ሃብ ካይነ ኪንደር ኢሽ ቢን ኢሽ ፈርሃይራትድ ኢሽ ቢን ሌዲግ ያ ፊልን ዳንክ። እንደዚህ ማለት ትችላላችሁ በቀላሉ። ያው ንግግርም ስታደርጉ በዚህ መልኩ መግለጽ ትችላላችሁ ማለት ነው። እና አንድ ሰው በጀርመንኛ ራሱ እንደዚህ ማስታወቅ ይችላል። ሌሎች ጥያቄዎች ካሉ ደግሞ ኮሜንት ላይ በመጻፍ የተለያዩ እዚህ ላይ ቪዲዮ ብትሰራልን ብላችሁ ኮሜንት ማድረግ ትችላላችሁ። ቢተ ሽራይብት ኢር ኢንደ ኮሜንታር ያ እና ቢተ አቦኒርን፣ አቦኒርን ማለት ሰብስክራይብ ማለት ነው። ያ እሱ እንደዛ ታደርጋላችሁ። እንግዲህ ያው ሰብስክራይብ በማድረግ ቻናሌን ሰፖርት አድርጉ። ቶሎ ቶሎ ቪዲዮ እለቃለሁ። ከዚህ በኋላ በየጊዜው ነው ቪዲዮ የምለቀው። አድቫንስ እያደረግ ነው የምንሄደው። የዛሬ ቪዲዮ እንግዲህ ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ኢንጆይ አድርጉ፣ ፕራክቲስ አድርጉ። ኡቡንግ ማክ ደን ማይስተር፣ ይሄ የወልፍጋንግ ጎቴ ወይም ዲሽተር ነው፣ ገጣሚ ነው። የጀርመን በአውሮፓም ታዋቂ ገጣሚ ያለው ነው በመጽሐፉ ላይ ኡቡንግ ማክ ደን ማይስተር ፕራክቲስ ሜክስ ፐርፌክት። ያ ስለዚህ ሁልጊዜ ፕራክቲስ አድርጉ፣ ኮሜንት ላይ ጻፉ፣ በጀርመንኛ ለመጻፍ ሞክሩ። አሜሪካም ያላችሁ ጓደኞቼ እየተማራችሁ እንደሆነ አውቃለሁ። ጀርመንም ያላችሁ እንግዲህ ያው እንመጣለን፣ ወደ ግራማቲክ በደንብ ሰፋ አድርገን ስለምንመጣ ምንም ችግር የለም። በሚቀጥለው ቪዲዮ እስክንገናኝ እወዳችኋለሁ፣ አመሰግናለሁ። መልካም ጊዜ። ቻው።